የአድዋ ተራሮች ተጋርሎ የበርካታ ኢትዮጵያውያን ደም እንዲውፈሱ ይቀርበት አጥንታቸውም ያለፋይዳ የተከሰከሰበታል ነበርም የልቁኑ ተውልዱን ለባርነት ለጭቆናና ግዛት መጥቶን የነበረ ወራሪ ኃይል በመጣበት ግሩ ወደ መጣበት ምድር እንዲመለስ ያደረገ ያባት አርበኞች ልጆችና የልጅልጆቻቸው ደግሞ የነጻነት አየር እንዲተነፍሱ አንገታቸውንም ቀና አድርገው እንዲሄዱ ምክንያት የሆነ ታላቅ ክስተት እንጂ በአለም ታሪክ አይረሴ ክስተቶች መካከለ ቀዳሚውና ለዓለም ጭቆናን የነጻነት ቀንዲል የሆነው የአድዋ ድል ታሪኩ በሚገባው ልክ እንዳል ተነገረና በሚመጥነው ልክም ሲዘከር እንዳልቆየ ይነገራል። ሁነቱን ባስተናገደችው ሀገር ኢትዮጵያ ታሪኩን የሚመጥን መታሰቢያ እውን እንዲሆን 128 ዓመታትን መጠበቅ ምግድ ብሎ ነበር። የአዲስ አበባ ከተማ አስተዳደር ያስገነባው የአድዋ ድል መታሰቢያ በአድዋ ድል ዙሪያ ይነሱ የነበሩ እነዚህን ቅሬታዎችን የፈታ ሲሆን መታሰቢያውም በተለያዩ አካላት እየተጎበኘ ይገኛል። የቀድሞ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመን ጨምሮ ሌሎች የቀድሞ ከፍተኛ የሥራ ኃላፊዎች የአድዋ ድል መታሰቢያን ጎብኝተዋል። የአዲስ አበባ ከተማ ከንቲባ ወይዘሮ ቻቢቢም ስለ መታሰቢያው ገለጻ አድርገውላቸዋል። የአድዋ ድል መታሰቢያ አካባቢውን በከፍተኛ ደረጃ እየቀየረና ለአዲስ አበባ ከተማም ተጨማሪ ገጽታን ያላበሰ መሆኑን የሚናገሩት የቀድሞ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ታላቁ የአድዋ ድልን የሚመጥን መዘክር ነው ብለዋል። የአድዋ ድል መታሰቢያ ሙዚየም ብለው ህንጻ የተገነባበት ቦታ የድሮውን ፒያሳ ሲያስታውስ ሙሉ በሙሉ አካባቢውን የለወጠ ትልቅ ላንድማርክ ነው። ላንድማርክነቱ ደግሞ ለአድዋ ድል የሚመጥን ለአድዋ የሚገባ ሽልማት ማለት እንችላለን። ያኔ ለተሰዉት የኢትዮጵያ አርበኞች ለአድዋ ድል አበቁን ለነሱ እንደ ምስጋናም እንደ ማስታወሻም ሁሌም እናያቸው። ለአዲስ አበባ አንድ ተጨማሪ ውበትን ተጨማሪ ገጽታን የዘመኑን ጥበብ የስነ ህንፃ የተላበሰ ስርዓት ታይቷል። የኢትዮጵያ ብሔር ብሔረሰቦችና ህዝቦች ሀገራቸውን በጋራ ለመጠበቅ የሚያስችል ጥሩ ምሳሌ መሆኑንም የሚገልጹት የቀድሞ ፕሬዝዳንቱ ተውልዱ ታሪክን እንዲያውቅና እንዲመረምር በማድረግ ረገድ መታሰቢያው የላቀ አበርክቶ እንዳለውም ተናግረዋል። ልጆቻችን የልጆቻችንም በቀጣይ ታሪክን የሚማሩበት ሀገራቸውን የሚጠብቁበት ከሁሉ በላይ ደግሞ የኢትዮጵያ ብሔር ብሔረሰቦች ህዝቦች አንድ ላይ ሆነው ሀገራቸውን ለመጠበቅ የሀገራቸውን ሰላምና ደህንነት የሀገራቸውን ነጻነት ሉዓላዊነት የሚንከባከቡበትና የሚጠብቁበት ጥሩ ምሳሌ ጥሩ ሀውልት ነው ብለን መውሰድ እንችላለን። የቀድሞ የአዲስ አበባ ከተማ አስተዳደር ከንቲባ አምባሳደር አሊ አብዶ በበኩላቸው የአድዋ ድል መታሰቢያ በሚያስደንቅ ሁኔታ ተገንብቶ እንዳገኙት በመግለጽ ሙሉ መታሰቢያው የድል ታሪኩን እንዲገልጽ ተደርጎ መሰራቱን ተናግረዋል። አድዋ በጣም ትልቅ ታሪክ ነው። የአድዋ ታሪክ በዚህ ሁኔታ መታሰቢያነቱ በተለይ እኔም በነበርኩበት ቢሮ እንዲሆኑ ሳየው ለእኔ ልዩ ነገር ነው እና በጣም የአጠቃላይ የንጉሱን ብቻ ሳይሆን የህዝቡንም የጦር መሪዎችንም ተሳትፎ የነበረውንም ሁኔታ ወደኋላ ዞር ብለህ ውስጡ እንዳለ እና እንዳለፍክ በሚሰማ ደረጃ ማለት ይቻላል ካላጋነንኩት። የአድዋ ድል መታሰቢያ ለከተማዋ ተጨማሪ ገጽታን ይዞ የመጣ መሆኑን የሚናገሩት አምባሳደሩ የድል ታሪኩን በምልዑነት እንዲገልጽ ተደርጎ መሰራቱ ታሪክን ተሻጋሪ በማድረግ ረገድ የጎላ ሚና አለውም ብለዋል። ዘመናዊ ትጥቅ የታጠቀውን በጀግንነት ወኔ ብቻ አልነበረም፣ አንድነትም ነበረ፣ ህብረትም ነበረ። ያ ለዚህ ድል አብቅቷቸዋል። ያ ድል ደግሞ የሁላችን ድል ሆኗል። ዛሬ ደግሞ መታሰቢያው በእንደዚህ አይነት ያንን ሊያሳይ በሚችል ደረጃ በመዲናው ከተማ በመቀመጡ ለሁሉ ኩራት ነው። አዲስ አበባንም የበለጠ አዲስ አበባ እያረጋት ያለ ስራ ነው። ከኋላ ደጀን የተባለ ጀራ ሌላ ጊዜ ደጀንነት